ሰላም ጤና ይስጥልን አድማጭ ተመልካቾቻችን እንደምን አላችሁ? በዚህ ቻናል ሙሉ A+ ኮርስ ለእናንተ ይበየግዘው የምናደርስ ይሆናል። ስለ A+ ኮርስ ስለ ትምህርቱ አጠቃላይ ይዘት በመግቢያ ላይ ገልጫለሁ። የመጀመሪያውን ቪዲዮ ማየት ትችላላችሁ። ዛሬ የምናየው ፖስት ነው። ፖስት ማለት ፓወር ኦን ሰልፍ ቴስት ማለት ነው። ይህ ማለት እያንዳንዱ ኤሌክትሮኒክስ ዲቫይስ ስራ ከመጀመሩ በፊት እያንዳንዱ ኮምፖነንቶች በትክክል መስራታቸውን ሰልፍ ቴስት ያካሂዳል። ኮምፒውተራችንም ሰልፍ ቴስት ያካሂዳል። ይህ ማለት እያንዳንዱ ሃርድዌር ፓርቶች በትክክል እየሰሩ መሆኑን ኦፕሬቲንግ ሲስተማችን ከመክፈቱ በፊት እሱን ቴስት ያደርጋል። ይህ ማወቅ የሚያስፈልገው ኮምፒውተራችን አልከፍት ብለን ምኑ እንደተበላሸ ለመለየት ያግዘናል። ኮምፒውተራችን ኦፕሬቲንግ ሲስተሙ ከመክፈቱ በፊት በርካታ ተግባራትን ያከናውናል። ከዚህም ውስጥ አንዱ ፖስት ነው። የኮምፒውተር ሲስተም ሲበራ የሚያከናውቱ ተከታታይ ቴስቶች ወይም ሙከራዎች አሉ። የፖስት ዓላማ ኮምፒውተሩ ሃርድዌር ክሮች ፈትሾ ኦፕሬቲንግ ሲስተም ከመክፈቱ በፊት በትክክል መስራታቸውን ያረጋግጣል። ይህ ፖስት ሂደትን የሚያካሂድልን የኮምፒውተር ሶፍትዌር አለ ወይም ፊርምዌር የምንለው። ይህ ፊርምዌር ባዮስ ሊሆን ይችላል ወይም ዩኤፍአይ። አሁን የሁለቱ ልዩነት ወደፊት በዝርዝር ለእናንተ አደርሳለሁ። እነዚህን ይህ ፊርምዌር የሃርድዌር ክፍሎችን የተለያዩ ሙከራዎች ያደርጋል። እነዚህ ቴስት የሚደረጉ የሃርድዌር ክፍሎች ለምሳሌ ፕሮሰሰራችንን ቴስት ያደርጋል። ራም፣ ስቶሬጅ ዲቫይሶቻችን ለምሳሌ ሃርዲስክ ካለን ሃርዲስክ፣ ኤስኤስዲ ካለን ሶሊድ ስቴት ድራይቭ ካለን እሱን እና ሌሎች ግራፊክስ ካርዶችን፣ ፔሪፌራሎችን እነዚህን ቴስት ያደርጋል። ይህ ሶፍትዌር ስቶር የሚደረገው ሮማችን ላይ ነው። ሮማችን ዋና ስራው የፊርምዌራችንን ወይንም ባዮስ ዩኤፍአይ ያለውን እነሱን ኢንስትራክሽን ስቶር የሚደረገው ሮም ላይ ነው። ይህ ሶፍትዌር እንደነገርኳችሁ ከላይ ኮምፒውተራችን ከመክፈቱ በፊት እያንዳንዱን ሃርድዌር ኮምፖነንቶችን ቼክ አድርጎ የማይሰራ ፌል ያደረገ ዲቫይስ የኮምፒውተር ኮምፖነንት ካለ እሱን ለእኛ በኤረር የሚሰራ ከሆነ በትክክል ሰርተዋል ብሎ ይከፍትልናል። የማይሰራ ከሆነ ኤረር ሚሴጅ ያሳየናል ወይንም ድምፅ ያሰማል ማለት ነው። እና ሌሎች ደግሞ የሃርድዌር ክፍሎች በትክክል የተገናኙ ኮኔክት መሆናቸውን የሚሰራው የትኛው ነው ከኮምፒውተር የሚስማማ መሆኑን ያረጋግጣል። በፖስት ጊዜ ማንኛውም ችግሮች ወይም ስህተቶች ከተገኙ ኮምፒውተሩ ተከታታይ ድምፆችን ሊያሰማ ይችላል ወይም የስህተት መልእክቶች ኢረር ኮዶችን ስክሪናችን ላይ ያሳየናል። እነዚህ ልዩ ድምፅ ወይም ኢረር ኮዶች እንደየኮምፒውተር አምራቹ ሊለያይ ይችላል። ብዙ ጊዜ እያንዳንዱ ኮምፒውተር አምራች የራሱን ኤረር ኮድ እንትን ይሰራል። አንዴ ፖስቱ ፓወር ኦን ሰልፍ ቴስቱ በተሳካ ሁኔታ ከተጠናቀቀ በኋላ የሃርድዌር ክፍሎች ቼክአፕ ካለፈ ሲስተም ባዮሱ ሲስተም ባዮሳችን ላይ ያለ ቡት ስትራፕ ሎደር የሚባል አለ። እሱ ይቀጥላል። ይህ ቡት ስትራፕ ሎደር ሃርዲስካችን እና ሌላ ቡትብል የሆነ ዲቫይስ ካለ ኦፕሬቲንግ ሲስተሙ እንዲከፍት ኢንስትራክሽን ይሰጣል። ይሄ ቡት ስትራፕ ሎደር ማለት ነው። በዚህ ደረጃ በዚህ ተግባር ኦፕሬቲንግ ሲስተሙ ቡት ስትራፕ ሎደሩ ኦፕሬቲንግ ሲስተሙ እንዲከፍት ካደረገው ኦፕሬቲንግ ሲስተማችን ይከፍትና ኮምፒውተሩን ኮንትሮል ያደርገዋል እና ተጠቃሚዎች ኦፕሬቲንግ ሲስተሙን ያዩታል ማለት ነው። ከዛ ለሚፈልጉት ስራ ይጠቀሙበታል። ግን ኮምፒውተሩ ከመክፈቱ በፊት እነዚህ ፕሮሰሶች ይካሄዳሉ። በአጠቃላይ የፖስት ፕሮሰስን ስናይ ፖስት ፕሮሰስ መጀመሪያ የሚጀምረው ፊርምዌር ኢኒሼሽን አለ። ፊርምዌር ኢኒሼሽን ማለት ፊርምዌራችን ይነሳል። እሱ የሚነሳው መጀመሪያ የኮምፒውተራችን ኦን ኦፍ በተን አለ። እሱን ስናበራ ቀጥታ ምንድን ነው የሚያደርገው? ፓወር ሰፕላያችን ይነሳና ፓወር ሰፕላያችን ለእያንዳንዱ የኮምፒውተር ኮምፖነንታችን ፓወር ይሰጠዋል። ፓወር ሲሰጠው ሮማችን ይነሳል፣ ፕሮሰሰራችን እና ሌሎች የሃርድዌር ክፍሎች ይነሳሉ። ይህ ምን ይባላል? ፊርምዌር ኢኒሼሽን ይባላል። ይህ እነዚህ ከተነሱ በኋላ የኮምፒውተራችን ፊርምዌር ወይንም ባዮሱ እያንዳንዱ ሃርድዌር ኮምፖነንቶችን ቼክ ማድረግ ይጀምራል። ሁለተኛ ጋር የምናገኘው ሃርድዌር ኮምፖነንት ቼክ ነው። እዚህ ሃርድዌር ኮምፖነንት ቼክ ላይ መጀመሪያ ቼክ የሚደረገው
የኮምፒውተራችን ክፍል ፕሮሰሰሩ ነው። ፕሮሰሰር ማለት ኢንስትራክሽን ኤክስኪዩት የሚያደርግልን ነው ወይም የሚፈጽምልን ነው። ስሊ ላይክ ስሌቶችን የሚያከናውንልን ነው። በመጀመሪያ ደረጃ ሲፒዩችን ኮንትሮል ላይኑ እና ሬጅስትራሩ ፕሮሰሰሩ በትክክል መስራቱን ለማረጋገጥ ይሞክራል። ክሎክ ስፒዱን፣ ካች ሜሞሪውን፣ አክሰሰብል መሆኑን እሱን ቼክ ያደርጋል። ሁለተኛ ላይ ቼክ የሚደረገው ሀርድዌር ፓርት ሜሞሪ ነው። ሜሞሪያችን ራማችን ቼክ ይደረጋል። ራማችን በትክክል መስራቱን ኢረር አለመኖሩን ቼክ ያደርገዋል። እያንዳንዱ የራም ሞጁሎች ትክክለኛ እና በትክክል መስራታቸውን ቴስት ያደርጋል። እዚህ ጋር ባድ ሜሞሪ አድሬስ ዳታ ፌል የሆነ ሜሞሪ ካለ ይፈትሽና ከሰራ ቴስቱን ካለፈ ያልፈዋል። ኢረር ካገኘ ደግሞ ለእኛ ሪፖርት ያደርግልናል። ሌላ በሶስተኛ ደረጃ ቴስት የሚደረገው ስቶሬጅ ዲቫይሶቻችን ነው። ስቶሬጅ ዲቫይስ የምንላቸው ዳታችንን ፐርማነንትሊ የሚያስቀምጡልን ነው ኮምፒውተራችን ላይ። እነዚህም ሀርድ ዲስክ አለ፣ ሶሊድ ስቴት ድራይቭ አለ። እነዚህ ስቶሬጅ ዲቫይሶቻችን ናቸው። በውስጡ ከኮምፒውተሩ ጋር የተገናኙትን እነዚህን ሀርድ ድራይቮችን ስቶሬጅ ዲቫይሶቻችን ቼክ ያደርጋል፣ ይፈትሻል። እነዚህ ስቶሬጅ ዲቫይሶች በሲስተማችን የሚታወቁ በትክክል የሚሰሩ መሆናቸውን ያረጋግጣል። ለምሳሌ ካረጋገጠ እንደ ሚሲንግ ድራይቨር፣ ዲስክ ኢረር እና ኮኔክቲቪ ችግር ካለ ቴስት ያደርግና ለእኛ ኢረር ካለ ኢረሩን ሪፖርት ያደርግልናል። ሌላ የምናየው ነገር እዚህ ግራፊክስ ካርድ ነው ቼክ የሚደረገው። ግራፊክስ ካርድ ያለው ኮምፒውተር ካለን ማለት ነው። የተወሰነ ግራፊክስ ካርድ ካለ እሱን ቼክ ያደርጋል። ፖስት ግራፊክስ ካርዱ እየሰራ መሆኑን ያረጋግጣል። ግራፊክስ ካርድ በትክክል መሰካቱንና ሲስተም ጋር ኮሚኒኬት ማድረጉን መቻሉን ያረጋግጥልናል። ከግራፊክስ ካርድ ጋር የተያያዙ ስህተቶችን ሴቲንጉን ኢምፕሮፐር ሴቲንግ ወይም ፎልቲ ኮኔክሽን ካለ እሱን ቴስት ያደርጋል ግራፊክስ ካርድ ላይ። ሌላ ፔሪፌራሎችን ቼክ ያደርጋል። ለምሳሌ ፔሪፌራል ናቸው ኢንፑት አውትፑት ዲቫይስ ነው። ለምሳሌ ኪቦርድ፣ ማውዝ፣ ሌሎች ኢንፑት አውትፑት ዲቫይሶችን ቼክ ያደርጋል። ኪቦርዱ በትክክል መስራቱ፣ ማውዙ በትክክል እየሰራ መሆኑን እሱን ቼክ ያደርጋል። እነዚህን ፔሪፌራሎች ቼክ አድርጎ በትክክል ኮሚኒኬት እንደሚችሉ ካረጋገጠ በኋላ የማይሰራ ኪቦርድ ወይም ማውዝ ካለ ለእኛ ሪፖርት ያደርግልናል። ኢረር ሪፖርት እንዴት ይደረጋል ወደሚለው ስንሄድ ኢረር ሪፖርት በሁለት መንገድ ነው ሪፖርት ለኛ የሚደርስን። አንደኛ ኢረር ካለ ኢረሩን ስክሪናችን ኮምፒውተራችን ስክሪን ላይ በኢረር ኮድ መልኩ ያሳየናል። ሁለተኛ ቢፕ ሳውንድ እንበላለን፣ ቢፕ ኮዶችን ድምፁን ለእኛ ኮምፒውተራችን ያሰማናል። እነዚህ ኢረር ኮዶች ወይም ቢፕ ኮዶች በዚህ መልክ ሪፖርት ከተደረጉ በኋላ እያንዳንዱ ቢፕ ኮድ እና ኢረር ኮድ ደግሞ ለምሳሌ አንድ ኮምፒውተር ምንም አይነት ቢፕ ሳውንድ ከሌለው ወይም ብዙ ጊዜ ምንም አይነት ቢፕ ሳውንድ ከሌለው ምንም ኢረር የለም ማለት ነው። ሶስት ረጃጅም ቢፕ ኮድ ከሆነ ሞስት ፕሮባብሊ ኪቦርዳችን ነው የተበላሸው። ተከታታይ አጫጭር ድምፅ ካሰማ ራማችን ነው ፌል ያደረገው። እነዚህ ቢፕ ኮዶች ናቸው። ስለነዚህ ዲቴል ማየት ትችላላችሁ እናንተ። እንደ ምሳሌ ነው እነዚህን እንትን ያልኳቸው እና ሌላ ኢረር ሜሴጅ ደግሞ ስክሪናችን ላይ ያሳያል። ለምሳሌ ብዙ ጊዜ የሚገጥመን ኖ ቡት ዲቫይስ አቬሌብል ምናምን የሚል ሜሴጅ ይመጣል ኮምፒውተር ስክሪናችን ላይ። ይህ ማለት ሀርድ ዲስካችን በትክክል እየሰራ አይደለም ማለት ነው። ሌላ ኤልኢዲ ኢንዲኬተሮች አሉ። ኤልኢዲ ኢንዲኬተር ኮምፒውተር ቦርድ ላይ አለ። ግሪን ካበራ ለምሳሌ ኮምፒውተራችን በትክክል እየሰራ ነው ማለት ነው። የሎ ካበራ የሆነ ኤረር አለ ማለት ነው። ሬድም ካበራ እንዲሁ ማለት ነው። አንዳንዴ ፓወር በተናችን ላይ ላይቱ አፕ ወይም ፍላሽ ያደርጋል። ያ ማለት የሆነ ሰም ፕሮብለም አለ ማለት ነው። ኮምፒውተራችን እየሰራ ከሆነ ብዙ ጊዜ ፋሚሊያር ከሆን ከኮምፒውተር ጋር ላይቱን አይተን ራሱ ዲቴክት እናደርገዋለን። ሚሴጁን አይተን ወይንም ድምፁን ሰምተን ኤረሩ ምን እንደሆነ ይህን ኢረሩን ከለየን ኢረሩ በዚህ መልክ ሪፖርት ከተደረገ የተፈጠሩትን እንትን ያላቸውን ኢረሮችስ እንዴት ሶልቭ እናደርጋለን ያለን
ኢሮዎች እንዴት እንደምናስተካክል መጀመሪያ የማዘር ቦርድ ማኑዋል አለ። እሱ ማኑዋል ማየት ይቻላል። ምክንያቱም የተለያየ አምራቾች የተለያየ የአለርት ኮድ ስላላቸው እዛ አይነት ካሉ እነሱ ማየት ያስፈልጋል። ሁለተኛ ኮምፒውተራችን ጸጥ ካለ ምንም አይነት የድምፅ ወይም ስክሪናችን ላይ ምንም አይነት ምልክት ካላሳየን እንደ መፍትሄ የምንወስደው አንደኛ የሚሰራ ኮምፒውተር ካለ እያንዳንዱን ሀርድዌር ኮምፖነንት ሲፒዩ ሊሆናል፣ ራም ሊሆናል ከሚሰራው ኮምፒውተር ላይ እያመጣን እያቀያየርን መሞከር ነው። የዛን ጊዜ ከሰራልን ያን የሰራውን ኮምፖነንት መቀየር ማለት ነው። ሌላ ፖስት ካርድ ይባላል። ፖስት ካርድ ማለት የኮምፒውተራችን ፖስት ፕሮሰሱን ቸክ የሚያደርግልን ነው። ኤረር ካገኘ ይሄ ኮምፖነንት ተበላሽቷል ብሎ ያሳየናል፣ ወይንም ድምፅ ምልክቶችን ያሳየናል። ኤረር ኮዶችን በዛ መለየት ይቻላል። ፖስት ካርዱን ከገበያ ላይ ገዝቶ መጠቀም ይቻላል። ሌላ የችግሩ መንስኤ ከታወቀ የሚተካ ሀርድዌር ኮምፖነንት ካለ እነሱን መተካት ማለት ነው። እነዚህ አንዳንዴ ደግሞ አዲስ ሀርድዌር ኮምፖነንት ስንጨምርበት ላይሰራልን ይችላል። እነዚህ አይነት ችግር ሲፈጠር ያን ያስገባነውን ማውጣት እንደነበረ የማድረግ የቀነስነው ካለን መመለስ፣ ዲስኮኔክት አድርገን እንደገና ማስገባት፣ እነዚህ ነገሮች ፊክስ ሊያደርጉልን ይችላሉ ኤረሮች። ሌላ ኤረር ኮዳችን ለምሳሌ ወደ ራም የሚጠጋ አይነት ከሆነ ሞጁሎች እንደገና ለማስቀመጥ መሞከር፣ የራም ሞጁሎች አሉ፣ ራማችን ነቅለን መሰካት፣ የተበላሸ ራም ከሆነም ራማችን መቀየር። ሌላ ፋናችን በትክክል መስራቱን ቼክ ማድረግ፣ ምክንያቱም ከመጠን በላይ መሞቅ ከሞቀ ኮምፒውተራችን በትክክል አይሰራልንም። ሌላ ሲፒዩችን ፌል ካደረገ ወይም ከተበላሸ መጀመሪያ ሲፒዩችን መስራትና አለመስራቱን ቼክ ማድረግ አለብን። ሲፒዩችን በጣም ከሞቀ ተርማል ፔስት አለ፣ ተርማል ፔስት መቀባት አለብን። ሌላ የኮምፒውተራችን ባዮስ ከተበላሸ ባዮስ ለምሳሌ ሴቲንጉ ከተሻለ ባዮሳችን ወደ ዲፎልት ሴቲንግ መመለስ፣ ሪሴት ባዮስ ፋክተሪ ዲፎልት እንመልሰዋለን። እነዚህ እንደዚህ ኤረር ኮዶች ሲፈጠሩ ኤረሮች ሲፈጠሩ እንዴት እንደምንለያቸው የሚጠቅም ነው። ወደፊት ትራብል ሹት እንዴት ማድረግ እንዳለብን የተለያዩ በየጊዜው ምናምን ነገር የሚገጠሙን ኤረር ሪከርድ ያደረግናቸው ቪዲዮዎች አሉ። እሱን ለእናንተ አደርሳለሁ። ለዛሬው በዚህ እጨርሳለሁ። ስላዳመጣችሁ አመሰግናለሁ።